الله وبركاته. دي متشرم لك تكتاتوج اندي تناتشرها تشيني لانج الحمد لله اني نوافني. ያው ዛሬ እዚህ የቀረብኩላችሁ ትናንትና የጠየኳችሁን ጥያቄ መልሱ ልነግራችሁ ነው። እና ጥያቄውን ያላማት ቪዲዮን ያላያችሁ ሰው ካላችሁ ጥያቄው አፍ ሲከፈት ምን ይታያል ነው የሚለው። እና ያው ተመልካቾች የተለያዩ መልሱን የመለሳችሁት ለምሳሌ ጥርስ፣ እንጥል፣ ጉሮሮ፣ ምላስ የተለያዩ እንደዚህ አይነት መልስ ነው የተመለሰው። እና ወደ ተመልካቾች በሚያሳዝን ሁኔታ ትክክለኛው መልስ አልተመለሰም እስካሁን። ያው ትክክለኛው መልስ አልተመለሰማት እኔ ነኝ መልሱ መናገር ያለብኝ። ወደ ዋናው ጉዳይ ሳንገባ ከእናንተ ማ 74.3%ቹ ሰብስክራይብ አድርጋችኋል፣ 25.7%ቹ ግን አላረጋችሁም። ለዛ አሁን ገብታችሁ ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እና ወደ ተመልካቾች ያው መልሱን ስነግራችሁ መልሱ ልንገራችሁ። እስቲ አስቡት፣ አስቡት መልሱን፣ እስቲ አስቡት፣ አስቡት፣ እስቲ አስቡት። ምንድን ነው መልሱ? ምንድን ነው እስቲ መልሱ? አስቡት፣ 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 እስቲ ምንድን ነው መልሱ? እስቲ ሶስት ሰከንድ ልስጣችሁ። ሶስት ሁለት አንድ። መልሱ እኔ ባፌ አልናገርም፣ እጽፍላችኋለሁ። አነበባችሁት? መልሱ አእምሮ ነው፣ ጭንቅላት። አስቡት ስላችሁ የነበረው ለዛ ነው። ጭንቅላት ነው መልሱ፣ አእምሮ ማለት ነው። አፍ ሲከፈት አእምሮ ይታያል። ይህንን ያመጣሁላችሁ ያው እኛ በእስላሚክ ትምህርት ላይ ስንማር ሰው እንትን በቃ እህትራም ያለው አወራር አው የሆነ የማይሆን ቃል ካፋችሁ አታውጡ ምናምን እያሉ ያስተምሩና ነበረ። እና እንደዛ ስትለና እስላሚክ አስተማሪ ትዝ አለኝ። ይሄ ትርጉም ምን መሰላችሁ? ያው ብዙ ሰው ደህና ልብስ ለብሶ አለባበሱ ቆንጆ ሆኖ ሲታይ በቃ ማለት አንዳንዱ ያስመስላል ጥሩ ሰው መስሎ። እና አብዛኛው ሰው ሲያስመስል ምን ሲል ብዙ ጊዜ ስለማያስታውቅ ጥሩ ሰው ነው ብሎ ያስባሉ። እና አንዳንዱ ሰው ደግሞ አለባበሱ ጅል ሆኖ ምናምን ሆኖ እሱ በልቡ ጥሩ ሰው ነው፣ ግን ሰው እንደ አለባበሱ መጥፎ የሆነ ይመስለዋል። እና ባለባበስ ደህን አለባበስ ሲሆን ጅል አለባበስ ሲሆን በዛ አይደለም የሚታየው። ሰው ደግነት እና መጥፎነት የሚታይ በሚያወራው ነው፣ በእህትራሙ በሚያወራው በአወራሩ ነው። እና አሁን አንድ ሰው እያስመሰለ እያስመሰለ የሆነ ቀን ደርሶ የማይሆን አወራር ሲያወራ ምን ሆነ? አፍ ሲከፈት ምኑ ታየ? ውስጡ ታየ፣ አእምሮ ታየ፣ አስተሳሰቡ ታየ። እንደዛ ለማለት ነው። እና ይሄ ጥያቄ አፍ ሲከፈት ምን ይታያል ያልኳችሁ፣ ያው እዚህ የእውነት አፍ ሲከፈት ሲባል ምላስ፣ ጥርስ፣ ጉሮሮ ምናምን የሚባለው ሳይሆን አእምሮ፣ ዋናው አእምሮ ነው የሚታየው። ሲወራ አፍ ሲከፈት ማለት የሚወራው አፍ ተከፍቶ ነው። ለዛ አፍ ሲከፈት አእምሮ ይታያል፣ ውስጡ ይታያል፣ አስተሳሰቡ። ለዛ አንድ ሰው የሚታወቀው ደግነቱ ወይም ማለት ደህና ሰው አይደለም ወይስ ነው የሚባለው የሚታወቀው አፉ ሲከፈት ሲያወራ ነው። እና ጭንቅላቱ የሚታየው ውስጡ የሚታየው አስተሳሰቡ የሚታየው እዛኔ ጥሩ ሰው ነው ወይስ ጥሩ አይደለም ይሄ ሰውዬ ብላችሁ ማሰብ ትችላላችሁ። ላችኋለሁ ተመልካቾች። እና ያው እኔ ማለት የፈለግኩት ባለባበሱ ምናምን ያልኩት ያው አንድ ሰው ያስመስላል፣ ደግ እንደሆነ ያስመስላል፣ ጥሩ ሰው መስሎ በቃ እያስመስልና ያነ ሰው እያስመሰለ ነው ወይስ እያስመሰለ አይደለም የሚለው የሚታወቀው እንደዛ ጥሩ ሰው ነው ምናምን ተብሎ አንድ ክፉ ቀን ሲመጣ ታጋሽ ከሆነ ገበና ሸሻጊ ከሆነ ስትቀርቡት እንደዛ እንትን ካለ ከታገሰ ካገዘ እንትን ካለ በቃ ጥሩ ሰው መሆኑን ታውቁታላችሁ። ግን ክፉ ቀን ሲመጣ ስትቀርቡት ምን ስትሉት በቃ እንትን እምቢ ምናምን አላግዝም፣ ወደዛ ሂዱልኝ፣ አልፈልግም ምናምን እያለ በችግር ሰዓት እንደዚህ ካለ በቃ እንትን ነው ጥሩ ሰው አይደለም ለማለት ነው። እና የዛኔ ባፉ በቃ ወግዱልኝ ምናምን ሲል
በሚፈለገው ጊዜ እሱ በሚፈለግበት ጊዜ እንትን ሲል በቃ አፉ ሲከፈት አስተሳሰቡ ታየ፣ ታወቀ። እስካሁን ድረስ የደበቀው ማንነቱ ወጣ፣ አጭንቅላት ውስጥ የደበቀው ማንነቱ ወጣ ማለት ነው በአፉ እንደዛ ለማለት ነው። እና ይህንን መልእክት ለማስተላለፍ ይህንን ጥያቄ ያቀረብኩላችሁ እና ተመልካቾች፣ እኔ ላለህ ብዬ ከልብ ወዳችኋለሁ። የዛሬው ቪዲዮ በዚህ ያበቃል። አላህ ደግሞ የበለጠ ይወደዳችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛኩሙላህ ኸይረን። Tell me pretty lies, look me in the face, tell me that you love.